ጤና ይስጥልን እንደምን ሰነበታችሁ። ከዚህ በመቀጠል አንዳንድ ሐሳቦችን ላካፍላችሁ ወደዳለሁ። ይሄን ሐሳብ ላካፍላችሁ ወደድኩት በየአካባቢው እንዲው ሰዎች ጋር በመነጋገርበት ጊዜ አንዳንድ ይወራሉ። ነገር ግን እነዚህ ወሬዎች ወይም ደግሞ እነዚህ ሐሳቦች በተለያዩ ጊዜ የሚነሱ ሐሳቦች እንዲውት በዛውን ሰዓት ብቻ ተነስተው የሚቀርቡ ሐሳቦች ናቸው። አንዳንድ ሳይሰሩ ሰራ ነው የሚሉ ሰዎች ያጋጥሙኛል። እናንተም አጋጥማችሁ ያውቃሉ? ማለት ምንም ነገር ሳይሰሩ ይሄን አደረግነ ይሄን ሰራነ ይሄ ሆኖ እኛ ነን ያደረግነው የሚሉ ሰዎች እንደነዚህ አይነት ሰዎች አጋጥማችሁ ያውቃሉ? በመናገር ብቻ ስራ የተሰራ የሚመስላቸው ሳ ብዙ ጊዜ አኔ በመናገር እንዲሆነ እንዲተሰራ እንዲያደረግነ እንዲሆነ እንዲያልነ ያሉ የሚያወሩ ሰዎች በወሬ ብቻ ስራ የተሰራ የሚመስላቸው ሰዎች አጋጥማችሁ ያውቃሉ? በመጠጥ ጊዜ ሰዎች በደራ ወሬ ወይም በደራ ወግ ላይ ድምጻቸውን ከፍ አድርገው ከሌላው እነሱ የተሻሉ በመምሰል የሚያወሩ ሰዎች እና የነሱ ሐሳብ ከሌላው የተሻለ እና ሌሎች የሚናገሩት ከነሱ ያነሰ እንደነዚህ አይነት ሰዎች አጋጥሟቸው ያውቃሉ? ብዙ ጊዜ እኔ እንደማየው በመጠጥ ጊዜ የሚወሩ ነገሮች በሙሉ ዋጋ የላቸው። ለምን? ምክንያቱም ሰውየው ሳይሆን መጠጡ ነው የሚናገር። እና እንደነዚህ አይነት ሰዎች አጋጥሟችሁ ያውቃሉ ወይ? ሌላው አንዱ ትልቅ ከፍተኛ ችግር ያየሁት ደግሞ ሰጥቶ ማማት። እኔ ሰጥቼ እኔ ለምሳሌ ነገር በምሰጥ ሰዓት ወይም በምሰጥሽ ሰዓት ያኔ ሰጥቶታይ ከግል ፍላጎቴ ነው። ከግል ፍላጎት ከሆነ ለምን አማለሁ? ሰጥቶ ማማት አንደኛ ይሄ በአምላክ ዘንድ ተቀባይነት የለውም። ለምን ሰጠህ? ለምን ታማለህ? ካልሰጠህ አትማ፣ ከሰጠህም አትማ። ማማት መጥፎ ነው። እና ይሄ ነገርስ ለምንድን ነው ብዙ ጊዜ እንደዚህ የምናደርገው? አንዳንድ ሰዎች ደግሞ ከሞቀው ዘፋኝ የሆኑ ሰዎች አሉ። ማለት ሰው ሌሎቹ ባዘጋጁት ሌሎቹ ሰዓታቸውን አቃጥለው ጊዜ ወስደው ሌላዎችን ጠርተው ህዝቡ በተሰበሰበበት ሰዓት በአጋጣሚ ሆኖ ይነሱና እነሱ እንደሰሩት አድርገው ኃላፊነቱን በመውሰድ ከሞቀው ሆኖ ዘፋኝ ሰዎች ያጋጥማቸዋል። እኔ እንዲህ አረኩ እንዲህ ሰራሁ ያኔ በቃ ከነሱ በላይ ሰራተኛ የለም። እንዲህ አርግ ያመጣሁ እንዲህ አርግ ሰራሁ እንዲህ አደረኩ እንዲህ ላድርግ ነኝ የሚሉ ሰዎች አጋጥማቸው ያውቃሉ? ሌላው ደግሞ የራሳቸውን ቤት ተው የሌላውን ሰው ቤት የሚያወድሱ እንደነዚህ አይነት ሰዎች ደግሞ ከራሳቸው ቤት ሰዓት እየተቃጠለ የሌላውን ሰው ቤት ሰዓት ለማጥፋት ወይም ደግሞ ከሌላው ሰው ቤት ያለውን ሁኔታ በጥሩ ሁኔታ በካባ በማሞገስ የሚናገሩ ሰዎች አጋጥሟቸው ያውቃሉ? እንግዲህ እንደነዚህ አይነት ሰዎች ባሉበት አካባቢ እንዲህ አይነት ሰዎች ባሉበት ማህበረሰብ ውስጥ ምን አይነት ለውጥ ማምጣት ይቻላል? ምክንያቱም እኛ ሰራነ እኛ አደረግነ እንዲህ አደረግን ለውጥ አመጣነ በመናገር ብቻ ስራ የተሰራ ከሆነ በየአካባቢው የምናየው አስቸጋሪ ሁኔታዎች በሙሉ መፍትሄ ላያገኙ ይችላሉ። እና ይህን ነገር እንዴት አድርገን ነው መፍትሄና እልባት ማምጣት የምንችለው? አንዳንዶች በፖለቲካ ስራ የተሰራ የሚመስላቸው ሰዎች አሉ። ፖለቲከኛ የመናገር አንዳንዴ የሚዋሸት የተሰሩትን ያልተሰሩትን ነገሮች የመናገር ብዙ ጊዜ እንትን አላቸው። አይታችኋል፣ በመንግስት ደረጃ እንኳን ብዙ የሚወቃቀሱት በዚህ የተነሳ ነው።
እኔ እንዲህ አረጋለሁ ብለት የነበረውን ሳያደርገው ይቀራል። ለምን ይሄን ሳታደርግ ቀረህ ብለህ ስትጠይቀው አይ እኔ እኮ መጀመሪያ ያሰብኩት እንዲህ ነው፣ ስለዚህ ያን ነገር ደግሞ ይህን ነገር ላደርግ የተዘጋጀሁት በዛው በመጀመሪያው ዓመት ላይ ሳይሆን እስከ መጨረሻው በአራተኛው ዓመት ሊሆን ይችላል ይልሃል። እና እንደነዚህ አይነት ህብረተሰቦች ህብረተሰብ ባለበት እና እንደዚህ አይነት ሁኔታ ባለበት ሁኔታ ይሄ ለህብረተሰብ ታዳጊ ህብረተሰብ እንዴት አድርገን ነው የምናሳድገው? እንዴት አድርገን ነው ከሌላው ህብረተሰብ ጋር እኩል የምንወስደው? እና ይህን አስመልክቶ እንደው አንዳንድ ሀሳብ ብትለግሱ፣ በሀሳብ ደረጃ እንኳን ሰው በሀሳብ አንዱ ለሌላው ቢያካፍል ምናልባት መፍትሄ ልናገኝ እንችላለን። እና ይህን ሀሳብ ላካፍላቸው ልጄ ነው እንግዲህ በዚህ ማስ ሚዲያ ለእናንተ ላቀርብ የፈለኩት። እና በጣም አመሰግናለሁ ለምትሰጡት ሀሳብ፣ በጉጉትን እንጠብቃችሁ እና ሀሳባችሁን ለግሱ። I know it's a penny.